የኔ ሀገር ኮዲ ወንዙን ሳንሻገር ታዲያ ምን አለበት? ያም ሀገር የማገር እስኪ ስሞትልህ ስቀበር አንተ ልጅ የዛሬን ከኔደር ገላ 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 እርቦኝ አንተን ካላየሁ አልበላ ሀገሩን አላውቀው መንደሩን ወጣው ፍለጋ አሸጋውን ገላ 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 እርቦኛን ስንካላ የውሃል በላ ሀገሩን አላቀው መንደሩን ወጣው ፍለጋ ሸጋውን ግርማው እንደ ታቦት ከሩቅ የሚያስፈራ ምነው ሳየው ውዬ ሲነጋ ባየው እሱ አምላክ አይደለም እኔ አልሰግድለትም ብቻ እግሩን ልሳመው አይሄድብኝ የትም ስንጥፍ ስንጥፍ ያለ የበቆሎ